ጌታ በጀልባ ላይ ተኛ። ብቻ ጌታ በተኛበት ባንቀላፋው ጀልባ ሁሉም ተሳፍሯል። ሐዋርያት በሙላ ተከታይ ነኝ ያሉ ተከታይን ብለው ከጀርባ ይሰፈሩ። አጥማች፣ ድንኳን ሰፊ፣ የውሃ ውስጥ ጠበብት በዛ ጀልባ አሉ። ታዲያ የልምዳቸው ብዛት ያልፈታውን ችግር ተኝቶ የነበረው ቀየረው ለታምር። አሁን የፈለኩት እንዲህ ለማለት ነው፣ መምሩ ሲተኛ እንዳላዩ አይተው ከሚያስተዳድሯት ያቺን ትንሽ ጀልባ በእጃቸው ታምነው ምን አለ ቢተኙ እንቅልፍ ቢወስዳቸው። ተከታይ ነኝ ካሉ ጌታ ከገባቸው መተኛት ነበረ እንደ መምራቸው። እርሱ ሁሉን ያውቃል፣ ይህ እንዴት ጠፋቸው? እልውና አንተ ሰው ተፈለጋለ ዘላለም መኖር ታይቶል አንቺ ሴት ይፈልግሻል አዳኝሽ ነፍስን ሰጥቶሻል ያድናል ኢየሱስ ያድናል ያድናል ጌታዬ ያድናል ያድናል ብቻውን ያድናል ያድናል በሕይወት ያኖራል ያድናል ኢየሱስ ያድናል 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 ዘላለም ያኖራ። ሁለተኛው ሰው እየመጣና አንተ ከዚህ ሰው ጋር ነበርክ ስለው አረ እኔ በጭራሽ አልነበርኩም ሲል ንግግር ያስታውቃል። ባካለ ንግግር ያስታውቃል። የገሊላ ሰው አይደለም ንግግር፣ ምክንያቱም የገሊላ ሰዎች አክሰንታቸው ይለያል። እየሰማችሁ ነው? ለምሳሌ እስቲ ከኤርትራ የመጣ አንድ ሰው ተነስ እስቲ። እሺ ጌታ ይባርካችሁ። እስቲ ሞቶ በል እስቲ። መቶ ስንት አለ? ሞቶ። እኔም በል ብትሉኝስ? መቶ። እሱስ? ሞቶ። መቶ በልለዋለሁ። ሞቶ አልኩ እኮ አይደለም እንዴ? ሞቶ በቃ። ኢየሱስ ጎይታዩ። ስሙ እስኪ ይሄ ሰው መቶ የሚለውን በትክክል ሊጠራ አይደለም ነው፣ ግን የኤርትራ ልጅ ስለሆነ ወይም የትግራይ ልጅ ስለሆነ አክሰንት ስላለው ምን አለው? ሞቶ አለው። ያንኑ መቶ እኔ መቶ አለ እሱ ሞቶ አለ። ስንት ነው? ሁለት መቶ ነው እንዴ? አይደለም፣ መቶ ነው። ያው መቶ ነው። አሁን ምን ማለት ነው? ክርስቲያን ወንድሜ ነው፣ በጌታ ነው፣ አብረን እያገለገልን አብረን እያመለከን፣ ግን ገና ሞቶ ሲል ከአስመራ ነው የመጣው እንላለን ማለት አይደለም እንዴ? ወይ ደግሞ ሰላም ስትሉት እንዴት ዋክስ ደህና ነኝ እንደምን አለ ደህና ነው እንደምን ስራ ሲል በቃ የሰው ከየት ነው ይባላል? ከትግራይ። በቃ የትግራይ ሰው ነው ይባላል። አይደለም እንዴ? ልክ አይደለም? አንዱ ሰው ደግሞ ጠርታችሁ እንዴት ስትሉት እንደው ደህና ነኝ አንተ እንደው ደህና ነው ያንተ ካለ ከየት ነው የመጣው? ይሄ እኔ አላልኩኝም፣ እኔ ከየትም አላልኩም። እናንተ የፈለጋችሁ ማለት ይችላል። ይህን ጌታ አመንኩት ታምኑልኝ ነው የልሁት አምነዋለሁ አምነዋለሁ ሰማማር ሰማን ጠላ ቁርጡን ቁርጡን ይወቀው እኔ መለምለሜ ናቸው ያለቀለች ጉዳ የኔማ ሰላም አደለ አደለ። አሜዚንግ ሹት ደረደረ ያልበሰበሰ ሰዎች በቃ ቁም። የእንትና ነው እንዳረጨ መዝሙሩ ዘምሪ መዝሙሩ የእንትና መዝሙር ነው። አይ ማለት አቁም ነው መዝሙሩ ካልሽው ቁጭ በይ ቁጭ በይ በደቂቃ ነው አልከሰርኩም አላፈርኩም። የእንትና መዝሙር የመክሊት መዝሙር ነው
ና ነው ይሷን ማኑስ ተስፋዬ ጋር ብዙ ነው ቁጭ በይ ቁጭ በይ አይደለም አልበሳት አልበሳት ያስ አሁን ናቲ ዛሬ ገጠመኝን አንድ ነገር ላጫውታችሁ። ዛሬ ወንጌል ስርጭት ወተን ነበር አዳማና ተሰብስበን ወንጌል ስርጭት እየሰራን ትራክት እየበተን አንድ ሰው ይመጣ ረጅም ነውና በቃ ፊቱ በፈገግታ ተሞልቷል። ናጫቱን እዚህ ስር ይንዳረገ ጫት በጥርሱ ላይ ይታያል መጣና እና ትራክት ስተኛለ እና ደስ ብሎኝ በቃ የሰውዬ ጌታ ሊቀበል ነውና ብዬ ትራክት ሰጠ ፊል ለፊት ይከደለ ምን ሆነ ነው ምን ነው አይ ራሱን ማዳን ያልቻለ መስቀል ላይ እኔ ያድነኛል እንዴ ነው እና ገረመኝ ፈገግታ ምን ነው መጀመሪያ ፊቴ ላይ የመጣው እንደዚህ የሚያስብ ሰው አለ እንዴ ለካ እንደዚህ ለሚያስቡ ሰዎች አንድ መልእክት አለኝ አድርሱልኝ ኢየሱስ ክርስቶስ አቆሙ ለሞ ጉልበቱ ዝሎ ሞቶ ሳይሆን ገለውት ሳይሆን ሞቶልና አድሰማሽኝ መኮ 2015 የመጣስ አመትሽ ነው አሜን አራ የመበርጣስ አመትሽ ነው አሜን ዮው ዮው 2015 የመስፋት አመትሽ ነው አሜን አረማን ነው መሳራ ምጮት የለም እንደዚህ እስቲ አቀጣጥሉት በዚህ አመት ያለፋሽበት ሀብት ቤትሽ ገባ አሜን ብልጽግና ቤትሽ ገባ አሜን ኢሰፓ ቤትሽ ገባ በዚህ አመት በፎቅ ተባርከሻል አሜን አረ መኪናው ቤትሽ ገባ አሜን ወገኖቼ መዳን በሌላ በማንም የለም መጽሐፍ እንደሚል ያው ኢየሱስ ያድናል ኤፌሶን ላይ በመንፈሳዊ በረከት ተባርካችኋል ይላልና መባረካችን በመንፈሳዊ በረከት ነው ማለት ነው እና 2015 ጌታን ምን መስልበት በመንፈስ ፍሬዎች ምን አድርግበት ጌታን ምን መስልበት አመት ነው ማለት ነው ኢየሱስ ያድናል መዳን በሌላ በማንም የለም አመሰግናለሁ የውሸት ተረት ስታስተምሩ ዝም ብለን እኛ ሰማን እኛ ግን እውነት ስንናገር ያዙን ልቀቁኝ የምትሉ ሰዎች ምንድነው ችግራችሁ ከተጻፈው በልጣለው ስትል ሰምተን ዝም አለን ተራራው ሜዳው ውሃው መብራቱ የኛ ነው ስትል ዝም አለን የፈሰሰው የኢየሱስ ደም ይያለ የሰው ተክማት ካጢያት ያነሳል ስትል ሰምተን ዝም አለን በእግዚአብሔር ቃል ውስጥ የሌለው ስታወራ ሰምተን ዝም አለን እኛ ግን የተጻፈውን ስናወራ ያዙን ልቀቁኝ እስኪ ልቀቁኝ የረሳሁትን ነገር ልጠይቃችሁ መንፈሳዊ ጦርነት ተጀምሯል ተብሎ የነበረው የት ደርሷል ሰሞኑ ሞቼ ስለነበር አልሰማሁም አንድ ሰው እንደዚህ አለ ነብዩ ኢዩ ስለ ማርያም ሰብኮ ከሐዋሳ ወደ አዲስ አበባ ሲመጣ በመኪና አደጋ ሞተ ያለ እኔ ደግሞ ትንሽ ስልባል አውቀ እንደ ሞተ ይስ አያለው ቢሆኑትን አላወራም ዝም ብዬ ሞች ያለው አለ የኢየሱስ ክርስቶስ ባህሪ የሰውን ደም ማፍሰስ ሳይሆን በራሱ ደም ሌላውን ማዳን ነው አንዱን ለመትከል አንዱን አልነቅልም እኔ ውስጥ የክርስቶስ ልብ አለ Yeah.
የሉም ተብለን ኖረናል፣ ጠፉ ተብለን በስተናል። አረ እንደው እንደው ስንዋለድ መንታ መንታ ሩጫችን ሳይ ተስፋን ሞላለን።